ሰላም፣ እንዴት ናችሁ? አለሁኝ በጣም ደህና ነኝ። ዛሬ እናንተን ጥያቄ ለመመለስ እና አንተ ያዘጋጀህልኝ ጥያቄ ለመመለስ እዚህ ተገኝቻለሁ። እንግዲህ ብዙ አነጋገር አልችልም፣ ያው አለመደብኝም እንደዚህ ወጥቶ መናገር ብዙ ድፍረቱ የለኝም። ብቻ የቻልኩትን ያህል ኮሜንታተርም ያቀረብልኝ ጥያቄ ሁለቱንም እንደምንም ብዬ ለመመለስ እሞክራለሁ። እንጀምር። ጥያቄ አንድ ምን ይላል? ራስሽን እንዴት ትገልጫለሽ እና ራስሽን አስተዋውቂ ነው የሚለው። ራሴ እንዴት ገልጻለሁ? ያው ከሰው ጋር ተግባቢ በሚለው እገልጻለሁ። ከሰው ጋር ቶሎ እግባባለሁ፣ ለዛ ተግባቢ በሚለው እያዝልኝ እና ስሜ ሰላም ነው፣ ያው ታቁኛላችሁ ብዬ አስባለሁ። ሁለተኛ የት ነው የተወለድሽ ነው የሚለው። ያደግሹ የተወለድኩት ያው አሰላ ውስጥ ነው። አሰላ ገጠር አካባቢ ነው ያደግኩት፣ ከተማ ውስጥ ነው። ኦኬ። ሶስተኛ ደግሞ የተወለድሽበት ቦታ ኦሮሞማሽ ላይ ጫና ፈጥሯል ወይ ነው የሚለው። ሜቢ አሁን ሊሆን ይችላል፣ ግን በፊት እንደዚህ አይነት ነገሮች አይገቡኝም ነበር። ኦሮሞማ ነሽ ምንድነሽ ምንም ነገር አይገባኝም ነበረ። ያው መሮጥ ነበር ስራዬ ማለት ነው። ደስ ይለኛል፣ ጨዋታ ብቻ ነበርኩ እና አሁን ቁም ነገረኛ ሳልሆን አልቀርም መሰለኝ እና አላውቅም ብቻ አይ በሚለው ይሄ ጥያቄው ይለፈኝ፣ ምክንያቱም ምንም አይነት ነገር አልደረሰብኝም ለዛ ማለት ነው። ኦኬ። ሶስተኛ ቤተሰቦች ኦሮሞ ናቸው ወይ? አዎ። ግን ፊንፊኒ ውስጥ የምትኖሩ ቤተሰቦች ውስጥ አፋን ኦሮሞ ይወራል ወይ? አዎ፣ ትንሽ ይወራል፣ ሁለቱም ያወራሉ። ያው እንግዳ ሲመጣ ሰዎች ሲመጡ ምናምን ይወራል። እኔ ስላልተማርኩ ነው በኦሮምኛ። ኦኬ። ኡምሪንኬ ሜቃ ነው የሚለው። 21 ዓመቴ ነው፣ 22 ዓመቴን ይይዛለሁ ማለት ነው። እሺ። ጃለሊ ቀብዳ ነው የሚለው። አዎ፣ ፍቅረኛ አለኝ። አዎ። እሺ፣ ሰባተኛ ጥያቄ ድንግልናሽን ምን አይነት ጥያቄ ነው? ኦኬ። ይሁን። ድንግልናሽን በስንት ዓመትሽ ነው ያጣሽው? ወደሽ ነው የሰጠሽው ወይ? ወድጄም ሆነ ተገድጄም አይደለም፣ ድንግል ነኝ። What a shock man! ያው ላታምኑ ትችላላችሁ፣ ግን ነኝ። ያው ትንሽ ሆኜ ነው ከሀገር ቤት የወጣሁት፣ እንደዛ ነኝ። ያው ማብራት ስለማታምኑ እንደማታምኑ አውቃለሁ። ያልሆንኩትን ነገር ሆንኩ አይደለም፣ የሆንኩትንም ሳልሆን ሆንኩ አይደለም። ሰዎች እንዲያምኑኝ ብዬ ብዙ ሰው ስለሚጠይቀኝ ብዙ ሰው ስለማያምን ነው እንደዛ ያላችሁ የቻልኩት። እሺ፣ እንለፈው ነኝና እንለፈው። ስምንተኛ ከወንድ ልጅ ምኑን ትወጃለሽ ነው የሚለው። ከአንድ ልጅ ጸጉር ይመቸኛል። የወንድ ልጅ ጸጉራቸው ፍሪዞች በጣም ነው የምወደው፣ በጣም ማለት ነው። ኦኬ። ዘጠነኛ ጥያቄ ምን አይነት ወንድ ትወጃለሽ? ቦርጭ የሌለው ወንድ ይመቸኛል። ረዥም፣ ቁመቱ ከኔ ረዥም ቢሆን ደስ ይለኛል። በተረፈ ምንም ይሁን ጠይም፣ ቀጭን ምናምን ነገር አለም፣ ያው ቀጭን ቀጭን ነው፣ ቦርጭ የሌለው ነው እና በቃ ያው ብዙ እንትን የለኝም። እንደዚህ ይወዳለው አልልም፣ ኖርማል ነው። ኦኬ። ፍቅረኛ፣ አስረኛ ጥያቄ ፍቅረኛሽ ምን ቢኖረው ደስ ይልሻል ነው። ፍቅረኛዬ እኔ እንጃ ምን ቢኖረው ደስ ይለኛል፣ እኔ እንጃ አላውቅም። ይሁ ጫናስታ እኔ እንጃ በሚለው እኔ እንጃ። ይሄ ጥያቄ ይለፈኝ፣ ምክንያቱም ምንም ቢኖረው ባይኖረው ለእኔ ምንም የሚሆን ነገር ስላልሆነ ይለፈኝ። ማለት ጥያቄ መልሱን አላውቀውም፣ ምንም አይመስለኝም ሲጀመር፣ ኖሮ አልኖረው በሚለው ይያዝልኝ። 11ኛ ጥያቄ ኛታ ኬሳ ከም ጃለታ ነው የሚለው። ኢንዶሚን በጣም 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 ነው የምወደው፣ በጣም ማለት ነው። ኢንዶሚን በጣም ውስጤ ነው፣ በጣም ነው የምወደው። እሺ፣ 12ኛ ጥያቄ ከምግብ ምን መስራት ትወጃለሽ ነው የሚለው።
ከምግብ እኔ መስራት የምወደው ኢንዶሚ ያ ማለት እኔ እወዳለሁ መስራት ሌላ ምግብ መስራት ሳልች ቀርቼ ሳይሆን መስራቱም ደስ ይለኛል መብላቱንም ደስ ይለኛል ኢንዶሚ ወንደ ኦኬ ስለምወደው ነው በጣም እሺ ኦጉማ ማሊ ቀብዳ እንጀራ መጋገር ይችላል ያ ይችላል ዶሮ መገነጣጠል ይችላል መገነጣጠል ያልኩት መገነጣጠል ብልቷ መውጣት ይችላል ማለት ነው 14ኛ ጥያቄ ከሰውነትሽ ክፍል ምን ትወጃለሽ ነው የሚለው ከሰውነቴ ክፍል ሆዴ ሆዴ ማለት ወገቤ አዎ ወገቤ ነው የምወደው ምክንያቱም ቦርጫም ስላልሆንኩ በጣም ነው የምወደው ወገቤ ሌላ ሌላ ምንም አይመስለኝም ፀጉሬ አካል ነው እንዴ አካል ከሆነ ፀጉሬን ሞልቷል 15ኛ ጥያቄ ስለቤተሰቦችሽ ንገሪኝ ያው ስለቤተሰቦቼ ቤተሰቦቼ ትንሽ ሀርድ ናቸው ማለት እኔ ጃኒ ላይ ብቻ ይሁን እህቶቼ ላይ ይሁን አላውቅም ብቻ እኔ ትንሽ የመኮሳተር የመቆጣጠር ባህሪ አለባቸው ሌላ ምን አለ የሚነገር ስለቤተሰብ ያው በአጠቃላይ ወዳቸዋለሁ ይካሄዳል እንዲ አብሮ ኦኬ 16ኛ ጥያቄ ቲክቶክ ይረት ቲቪ ከምሳ አከሚኒ ጋሪ ቲክቶክ ዱፍቴ ነው የሚለው አስቤበት አይደለም ወደ ቲክቶክ የመጣሁት ወይም ደግሞ እንደዚህ ቲክቶክ ስቦኝ ምናምን ነገር አይደለም ብዙ ሶሻል ሚዲያ ይሄን ያህልም አይደለም አልነበርኩም ግን ቲክቶክ ከከፈትኩ በኋላ ነው ያው ሶሻል ሚዲያ መጠቀም የጀመርኩት በብዛት በአንዳንድ ነገሮች የተነሳ ነው ወደ ሶሻል ሚዲያ የመጣሁት ያው አጬ ከሞተ በኋላ ብዙ ነገሮችን አይተናል ብዙ ነገሮችን ሰምተናል ብዙ ነገሮችንም እያየን ነው አሁን ድረስ ያው በዛ የተነሳ አንዳንድ ነገሮችን ያው ጭንቅላቴ ስላልተቀበላቸው ስላልወደደ ስለረበሸኝ ነው ወደ ቲክቶክ ልመጣ እየቻልኩት ቲክቶክ መስራት ከጀመርሽ ፍቅር ጥያቄ ቀርቦልሻል ወይ ጥያቄ ምልክት ነው ያው እንጃ ይሄ ቀርቧልም ይሄ እኮ እውነተኛ ፍቅር አይመስለኝም ማንም ሰው ሶሻል ሚዲያ ላይ መጥቶልሻለሁ አፍቅርሻለሁ ስላለ ብቻ እውነት ነው ተብሎ ይያዛል አይያዝም እንደዛ ነው የለም ቢባል ይሻለኛል እንኳን ኤፍቢ ላይ እንኳን ተለይ ሶሻል ሚዲያ ላይ ቀርና በአካል ተገናኝተው ራሱ ትክክለኛ ፍቅር አፍቅሯት ነው ምናምን ተፈቃቅረው ነው የሚባለው ነገር ብዙም እኔ አልቀበለውም ይሄንን ነገር ለዛ የለም በሚለው ይያዝልኝ 17ኛም ጥያቄ ምን ይላል ከቲክቶክ ስራዎችሽ የትኛው ነው ብዙ የታየው የተወደደልሽ እንጃ መጀመሪያ ቲክቶክ ስከፍት እንትኔ የተባለው በጣም ቪው አለው እና የሆነ አሁን በቅርብ ራሱ ስለ ሃይማኖት የሰራሁት እንትን እሱም አሪፍ ነው ከዘፈኖች ደግሞ ያጪ ምሰራቸው በጣም ቪው አላቸው እና ተወዳጆች ናቸው ባጪ ዘፈኖች ምሰራቸው እንዳለ ተወዳጆች ናቸው በተረፈ ንግግር ማረጋቸው ንግግሮች ሰዎች ይወዱታል ንግግሬ ይወደዳል ተመራጭ ነው እና በቃ ንግግሮቼና ዘፈኖች እንዳለ ዘፈኖቼ ባይዘው በጣም እንትናላቸው ያጪ ዘፈኖች ማለት ምሰራቸው በአጠቃላይ ሁሉንም ወዳቸዋለሁ ግን አንድ በጣም ወደው እንትናል ያጪ የሰራሁት ማለት ነው በጣም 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 ነው የሚለው ምን ነበር ዘፈኑ ገለቶማ አዎ ገለቶማ የሚለው በጣም ነው የሚወደው እኔ የምወደው ነው እሺ ኦኬ 18ኛ ጥያቄ ወንድ ብትሆኚ አይደለሁማ ግን ወንድ ብትሆኚ ስንት ሚስት አገቢ ነበር ስንት ሚስት ነው የሚገባው አንድ ሚስት ነው የማገባው ምክንያቱም እኔ ደስ አይለኝም አንድ ወንድ ልጅ ሁለት ሰው ሲያገባ በእኔ ላይ አሁን ደርቤ አገባለሁ ቢል እኔ ደስ አይለኝም ለዛ አላገባም አንድ ነው የማገባው ከአንድ ውጭ አላገባም ተግባባን ኦኬ 19ኛ ጥያቄ የተደሰትሽበት ቀን የማትረሺው ያዘንሽበትን ቀን ንገሪን ነው የሚለው
ባይ ዘ ወይ ለመደዘን በጣም ጥንትዬ ነገሮች ነው የሚያስፈልጉኝ። እንደዛውም ለመከባት ጥንትዬ ነገር ነው የሚያስፈልገኝ። ለዛ እንዲህ ችግር ይህን ያህል የሚነገር ደስታ እንኳን እኔ እንጃ እኔ እንጃ። በመጨረሻ ከጓደኞቼ ጋር ሳይክል ልነዳ የሄድኩ ጊዜ የዛን ጊዜ ደስተኛ ነበርኩኝ። ያው ያዘንኩበት የእውነት ከውስጤ ያዘንኩበት አሁን በቅርብ የተፈጠረ ነገር ነበረ፣ በሱ በጣም አዝኜ ነበረ ምናምን ነገር በቃ ይሄ ነው ያው ምክንያቱም ባልነግራችሁ፣ ግን ያዘንኩበት ነገር ነበረ። ሀያኛ ጥያቄ እ ከአርቲስት አግቢ ብትብ ከአርቲስት አግቢ ብትባይ ማንን ነው የምታገቢው? ማንን ነው የማገባው እኔ ከአርቲስት? ሁሉንም ወዳቸዋለሁ፣ ሁሉንም በሌላ አይን አይቻቸው ተመኝቻቸው ምናምን ነገር አላውቅም፣ ግን ሁሉንም ወዳቸዋለሁ። ግን ያው ማንም ለእኔ አይለይም፣ ሁሉም አንድ ናቸው፣ አንድና አንድ ማለት ነው። እና ግን ማንን ነው የማገባው ጥያቄው? ማንን ነው የማገባው እኔ? ማንን ነው የማገባው? ጃፈርን፣ አርቲስት ጃፈርን ሜይ ቢ ላገባው እችላለሁ ባይ ነኝ። What a shock man! እሺ፣ ሀያ አንደኛ ከዘፋን ማንን ነው የምታደንቂው? አጭር ነው የማደንቀው። ከአጭር ውጪ ወደ ውጪ እሱን ነው የማደንቀው፣ የምወደው፣ የማከብረው፣ በቃ ሁሉ ነገር። ሀጫሉ ሁንዴሳ በጣም በጣም ነው የምወደው። በቃ ሁሉንም ወዳቸዋለሁ፣ ግን ያው ሀጬ ይለያል። እሺ፣ ሀያ ሁለተኛ እስቲ ዝፈኝልን። አረ ጨፍሪልን ብትል ይቀልኛል እኮ እኔ። ዝፈኝልን ማሳለፍ አልችልም። ጥያቄው እችላለሁ ግን አልችልም። እሺ፣ ዘፈን አልችልም እኮ ማሬ። ምን ማለት እንደዚህ መዝፈን ብዙም አልችልም። እኔ እንጃ ድምፅ ስለሌለኝ እኮ ነው እንጂ እንድዝፈን ብዙ መዝፈን አቅቶኝ አይደለም። ግን እሺ፣ የማንን ዘፈን ዘፈን ማሳንገማ ለፈንባቱ ማሳንገማ ለፈንባቱ ተልባ ፈጫ ፈልቀጣቴ ተልባ ፈጫ ፈልቀጣቴ ቶኮ ዱኤ ቶኮንታኡ ወልንገልገላ ፈልቀጣቴ ወልንገልገላ ፈልቀጣቴ ኤሞሌያ ገርበቺሳ ኦሮሚያ ማልቱ ጋዲሳ ኤሞሌያ ገርበቺሳ ብዬ ኦፊ ማልቱ ጋዲሳ። ይበቃል። ያው ቃላቶቹ ምናልባት ተሳስቼ ይሆናል ሜቢ ብዙ ስለማች ነው። እሺ፣ ሀያ ሶስተኛ የማትረሹ ገጠመኝ አለሽ? የማረሳው ገጠመኝ እኔ እንጃ። ብዙዎቹ ነገሮች ገጠመኝ ናቸው፣ ግን የማረሳው ያው አሁን በቅርብ የተፈጠረ አሁን በቅርብ ማለት የሆነ ዘፈን ሰርቼ ነበር በኦሮምኛ፣ ትንሽ ቆየት ያለ ነው። የፈይሳ ነው አባል ሰሰት የሱ ዘፈን ነበር እና ሶማሌዎቹ በጣም ይኮምቱበት ነበረ እና አንዱ ኮመንቱ ሁላ እንደዚህ እያሽሟጥጡ የሚያሽሟጥጡ ስቲከር ምናምን ነገር ነበረበት እና አንዱ ማለት ነው ይሄ ዚ ሶንግ ሶማሌ ሚውዚክ ምናምን ብሎ ተቆጣ እና እንዴ እኔ ቆይ ምንድን ነው የዘፈንኩት ምናምን ብዬ ሁላ ለጓደኞቼ ቮይስ አርግቼ ምናምን ነገር ነበረ። የእነሱ የሆነ ነገር የነካውኝ መስሎኝ ነበረ እና እሱ ገጠመኝ ይሁን ምን እንደሆነ አላውቅም፣ ብቻ እሱ ነበር ያጋጠመኝም የገረመኝም ነገር። በመጨረሻ ሀያ አራተኛ ደርሰናል። በመጨረሻ መልእክት ካለሽ። መልእክቴ ለምትሳደቡ ዘረኛ ለምትሉኝ ምናምን ነገር ራስን ማወቅ ዘረኛ እንዳልሆነ ለመናገር እወዳለሁ። የራስን ማንነት መናገር በግልጽ ዘረኛ እንዳልሆነ የሚያሰድም ነገር እንዳልሆነ ለመናገር እፈልጋለሁ። ሌላ በተረፈ ወዳችኋለሁ፣ አከብራችኋለሁ። ያው ለምታበረታቱኝም በጣም ቴንኪዩ፣ በጣም ማለት ነው። ለእናንተ በጣም ልዩ ቦታ አለኝ ማለት ነው። አመሰግናለሁ። እና ከጥያቄዎቹ አንዳንድ ጥያቄዎች ልመልስ። በጣም ትመችኛለሽ፣ የኛ በመሆንሽ ምክንያት አለኝ። እሱም ኦሮምኛ መናገር መጻፍ ትለምጃለሽ፣ አፓውርጂ
አጥኒ እሺ በጣም አመሰግናለሁ በተረፈ አመሰግናለሁ ነው ያልከው እኔም በጣም አመሰግናለሁ እንደዚህ ለምታበረታቱኝ በድጋሚ በጣም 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 አመሰግናችኋለሁ ማለት ነው እሺ እና ከለማ ከጀዋር ከበቀለ ገርባ ትወጃለሽ ግዴታ አንዱ ምረጪ ብትባይ ማንን ትመርጫለሽ ሶስቱንም መርጣቸዋለሁ ሶስቱንም ወዳቸዋለሁ ሶስቱንም አልጠላቸውም እና ጥያቄ ቢያልፈኝ ደስ ይለኛል እሺ ጫልቱ ኦሮሞን ታገባሽ መልስሽ ምንድን ነው ጫልቱ ግን ምን አስበሽ ነው ማለት ሴት ልጅ እንዴት ነው ሴት ልጅ የምታገባው ጫልቱ እወድሻለሁ አከብርሻለሁ አቀፍርሻለሁ ኦኬ ግን አላገባሽም ላገባሽ ይችላል ቆይ ነው ያልገባኝ ነገር እንዲላገባሽ ይችላል እንዴት ሴትና ሴት ይጋባል ጥያቄሽ እኮ ማሪ ምን ግራ ነው ያጋባኝ ግራ ማለት ሁላ ቅድም ደው ይልሽ ነበርውላ ማለት ነው እና ግራ ከመጋባት የተነሳ እሺ ግን ወድሻለሁ ማሪ ምንም ለዛ ማለት ነው አጋባሻለሁ አምቢዩስ አሪ ለዛ ነው ያላገባሽ ምትቀልጃለሽ እንዴ ኦ እኔ አላገባሽም ያው እህቴ ነሽ አንቺ ወይስ ለዘመን ምናምን ፈልገሽን ከሆነ ንገሪኝ እንደዛ ከሆነ ያስማማናል ለምን ኦሮሞ አትመስይኝም ሌላው ደግሞ ለምን የጀዋርን ፎቶ አትፖስችም ብዙ ጊዜ ከብዙ ጊዜም አይደለም በአንድ ጊዜም ፖስቹ አላውቅም ምክንያቱም እኔ አሁን ያስኩት ነገር እና ፎቶ ይለያያል እኔ አሁን ያስኩት ነገር ዘፈኖችን ፕሮሞት ብዙዎቻችን ያው አለን ብዙዎቻችን ፕሮሞት እያደረግን ማንሰም ፕሮሞት አናደርግ ብዙ ጊዜ ማለት ነው እና ይሄን ነገር እንዲስተካከል ፈልጌ ነው እንጂ እኔ የጀዋርን ፎቶ አርቼ መስፈን ወይም መስራት ከብዶኝ አይደለም ነገሮች እናንተ በምታስቡት መንገድ አይደሉም ለዛ ያው እና ደግሞ አትመስኝም ላልሽው ይሄ ላንች ጥያቄ ነው ከቻልሽ ካየሹ ቪዲዮን እንትን ብትመልሽልኝ ደስ ይለኛል ኦሮሞ ምንድነው የሚመስለው ጥያቄ ላንች ነው ይሄ ላንች ብቻ አይደለሽም ብዙ ሰዎች ናቸው የሚሉት ማለት ነው ብዙ ሰው ሲሉም ሰምቻለሁ እኔንም ይሉኛል ምን ማለት ነው ቆይ ምን የተለየ እንትን አላችሁ የተለየ ነገር አለብን እንዴ ወይስ የተለየ የተጻፈ ነገር አለ ይሄ ነገር ደስ አይለኝም አትመስይም የሚለው ነገር ማለት ነው በጣም ነው የሚያናድደኝ ሰው ልጅ እንጃ እኔ እንዴት እንደምላችሁ አላውቅም ብቻ አስተሳሰባችሁን ቀይሩ ባይ ነኝ እሺ ፀጉርሽ ዊግ ነው የራስሽ ነው ፀጉሬ የራሴ ነው ዊግ አልቀጥልም ሰላም ነሽ አንደኛ ኮሜንት ሰጪ ነኝ የኔ ቆንጆ ጥያቄ ባልሽ ወይም ፍቅረኛሽ ኢትዮጵያ የት አካባቢ ነሽ አሁን ነው የምትኖሪው እሺ እሱ የሚኖረው ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጪ ነው እኔም ከኢትዮጵያ ውጪ ነኝ ያለሁት እኔ ያለሁት ቤሩት ነኝ እና ኦሮሞ ወይ ላችሁ አሁን ነው ጥያቄዎቻችሁ ይሄን ይመስላሉ እና ጃባጁ ያላችሁ ሰዎች አላችሁ በጣም እንወዳችኋለን ያላችሁ ሰዎች አላችሁ እኔም በጣም ነው የምወዳችሁ በጣም ነው ማከብራችሁ እነት ለምታበረታቱኝ ያ ምንም ሌላችሁ አልችልም በጣም ቴንክ ዩ